ሳካ ቻንስ ያላት ለቢ ተቀበልሽ። እኔ መጀመሪያ ሳገጥሚው እኔ በጣም እንደምወድሽ ታውቂያለሽ። ቁም ነገር እኔ ወድሻለሁ። ተቀበይ መጀመሪያ ዋሻ ዋሻ ትበሉ ሰምጦ ያስቀርሻል። መዳመጫው ቀርቶ እሪ ያስብልሻል። በኢየሱስ ስም ብዙ ቀን የማይገቡ ሰው አልገባኝም። ወላሂ ትልቅ እኔ ነው ከፈታችሁ ማለት ነው። ምንድን ነው ገኒ? የኔ ራሴ የመጨረሻ ገጥሜ ልውጣ። ለማ ለእነዚያ ዘር እነዚያ ዘር ግን ይመልሱልሻል። ኦኬ እኔ እመልስለታለሁ፣ ችግር የለውም። ጡትማ ይወድቃል፣ መንግስትም ይወድቃል። ጡትማ ይወድቃል፣ መንግስትም ይወድቃል። ያንተ ተሸብሽቦ ነጥብ ሆኖ ቀርቷል። ዴም በኢየሱስ ስም ሩነት ማስተናገደች። አሁን ውጪ፣ አሁን ውጪ ቤታ፣ ቻው። ይህም ሜዳን ያለ እንዲ እንዲ ገኒ ገኒ ተቀበል ተቀበል። ለአሁኑ ገኒ አይ አይ ምንም መቀበል አያስፈልግም። አራት ያስደግማትና አራት ነጥብ ነው። ዝጋ በቃ አራት ነጥብ እንዲህ አራት ሳልመልስም አይሆን። ወንድሜ ልምከር ወንድሜ በቃ ይችን ብቻ ይችን ብቻ በቃ ብትማማንተ ደግሞ ምንድን ነው አልሞት ባይተጋደ የተሻለ አትመልስም። ይቅርብ እመልሳለሁ። ተቀበለኝ። አምስት እድል ብሰጥ ራሱ የዚህ መልስ አታገኘውም። በቃ እስኪ ስማኝ፣ መጀመሪያ እስኪ ስማኝ። ስማኝ ስማኝ የምትለው አራት ነጥብ አለቀ። በቃ እድልህን ተጠቀምክ ካልክ ደግሞ ችግር የለውም። ጎሄድ አለምዬ። ኧረ ገኒ ስማኝ፣ ገንደል ኧረ ገኒ፣ ወንድ ልጅ አምላክ። ወንድ ልጅ አምላክ። አንተ እስካሁን ዋሻ መኪና ምናምን ስትል እኛ ዝም አላለም እንዴ? በመዳን ግን አርፈ ነጥብህን ይዘህ ብትወጣ ጥሩ ነው።
ቃናል ታደርጊው እስካሁን ሞከርሽ ይበል። አይዞ የነዚያዝር ቀስ ብለ ተረጋግተ አብጭ ረፍት የኔ ቆንጆ ጀመረ። ቤታ ክፉ ሰው ነሽ በጣም የሚያሞጅ ነሳለች። ከዚህ በኋላ አይለቃትም። እኔ እናት ምን ላድርግ? በጣም እኮ አከበርኩት ሳድዬ አላስቀምጣት አለ ዋሻ እያለ ዋሻ ውስጥ ገብተ ቅር እንግዲህ ይቅርብ ነዚያ። አረ ተቀበል አንዴ ጫማዬን አድርጌ ተቀበለው በቃ ገኔ ጫማዬን አውልቄ ቀና ልታደርጊው እስካሁን ሞከርሽ ይበል። ቀና ልታደርጊው እስካሁን ሞከርሽ ቀና ልታደርጊው እስካሁን ሞከርሽ እስካሁን ሞከርሽ እስካሁን ሞከርሽ እስካሁን ሞከርሽ። በቃ ለቅሶ ጥሪን መሞቱን አምነሽ አይሮአይፒ አይሮኒ አሁን በምልክት ወንጀል ነው። በኢሞጂ ልሳቅ እኔ የሚወጣ አራይፒ እያሉ ነው። ከዚ ወይኔ ወንዶቹ እና ሴቶች ከታች ወንዶቹ እሱን ያሞግታሉ፣ ሴቶች አረ ስቃን እንጨርስ። በህግ አምላክ አብርሃም ደግሞ ይባል ለዚህ መልስ ነው። ንፍሮቀቅምስኪ አዘን ላይ ነን። ብንሄድ ይሻላል አለ ብንሄድ ይሻላል ብቻ ተቀበል ግን ተቀበል ሳዲ እኮ አልተነካሽም። ቁጭ ብለሽ እኮ አንድ ግጥም ብቻ አሁን ባለቤት የተሸበሸበው በሙቀት ይነሳል። አስፍቶ የሰራው ሀዘኑ ይከብዳል አላለም። ምን አለፋ 700 ሰው ሊገባ ነው። እሺ ኧረ ግን ያው ለለቅሶ ደራሽ የለም። ግን ሰው የጻፈውን ከስር ቶሎ ቶሎ እናንብብላቸው። አንዴ ኧረ በእናትህ እሺ፣ አንዴ ቆይ፣ ግጥሜን ይቀበለኝ። ግን ተቀበለኝ ወላሂ ማንም አይነካም። አንዴ ለለቅሶ ደራሽ ነው። ለለቅሶ ደራሽ ነው ወላሂ ማንንም አይነካም። ለለቅሶ ደራሽ ንፍሮ ወይ ለለቅሶ ደራሽ ንፍሮ ነው። ተቀበል ማንስ አንዲኒ ተቀበል እቺ ልቀምና አሳለ ለለቅሶ ደራሽ ማንንም አይወክልም ማለት ነው። አይወክልም። ቤታ ግን ተዘጋጅ
ነክሶ እየደረሰሽ ነው ወይ? ወይ ግን ተቀበል። እሺ ግን እዚያ ዘራ አለካ? እሱማ ይጽፋል። ዝም ብሎ ነው የሚጽፈው። ዛሬ ተኛ ነጥቡን ይዞ ቢወጣ ጥሩ ነበረ። ተቀበል እንግዲህ። ፒንስ አምጡልኝ ብለ ብትወጣም ብትወርድም ፒንስ አምጡልኝ ብለህ ብትወጣም ብትወርድም ብትወጣም ብትወርድም ብትወጣም ብትወርድም ድገመው። ምንም ብትጎድደው ብትጎትተው ነጥብ አንዳይሆንም። ነገር ያለው እኮ ነጥቡን ዋሻ ያደረገችው ወዲህ ውሃ እየጠጣሽ ደከማት። ወዲህ ገኔ በቃ 613 ሰው አለ እዚህ። ወደ ዩቱብ እንሂድኛ። አንተ እያነበብክ አንድ ሁለት በልልን። እዛ ሆነን ላይክ እና ሰብስክራይብ እያደረግን እንቆይ። ጠዋት እሷን እዚሁ አስጨርስ። እኔ ብዬ ነበር ነጥብህን ይዘው ጣልኩት። አልሰማለ እንግዲህ አንድ ቁጥር አረግሽ። ምን አንድ ቁጥር ዋሻ ያረጋችሁ እንጂ እንዲ ተቀበል እንጂ እንዲምን ተሰጦ ቀበል ፒን ሰው ነው እንዴ? እግዚአብሔር ነው። እኔ ጉሮሬ ነው የምልህ። ኦኬ በቃ ዛሬ ቢታ አንደኛ፣ ሰዓዲ ሁለተኛ፣ ነዚያ ዘር ሶስተኛ። ኧረ እንዲህ ይችላል።